የጠቅላይ ሚኒስትር አብይ አህመድ የመደመር ሶስተኛ መጽሐፍ የሆነው የመደመር ትውልድ በኢትዮጵያ ዘመናዊ ታሪክ ውስጥ ትውልድ ያለፈበትን የሚያሳይና ነገን የተሻለ ለማድረግ መፍትሄ የሚያመላክት ነው በ274 ገጾች የተቀነበበው ይህ መጽሐፍ የትውልድን ምንነት አፈጣጠርና አካሄድ ምን እንደሚመስልም ያስቃኛል ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ባዘጋጀው የፓናል ውይይት ላይ የመነሻ ጽሁፍ ያቀረቡት ጃፋር በድሩ መደመር እንደ ትውልድ ግንባታ ቀመር የሚለውን ርዕስ መነሻ አድርገው ሀሳባቸውን አጋርተዋል አናሳ የሆነ አካል አንድ ላይ ሆኖ በህብረት በመቆምና በመሰናሰል መፍጠር የሚችለውን አቅም በማሳየት የህብረትን ሀያልነት አሳይቷል ብለዋል ሚኒስትሩም እዚህ ለሚቀጥለው ትውልድ በሚያስተላልፉት መልእክት ኢትዮጵያን የምትከሰት ማድረግ መቻል አለብን ከሚለው እይታ ነው በመንደር በጎት በወንዝ ተከፋፍለን ካለው ማንነት እውቀት አቅም በላይ የሆነ ሀገር መፍጠር የምንችለው አንድ ላይ ተደምረን መቆም ስንችል ነው የሚል ነው ጸሐፊው ከመንደራችን እንውጣና ወደ አድዋ እንሂድ ሲሉ ሀሳባቸውን ማጠናከራቸውን የሚገልጹት አቶ ጃፋር አንድ መሆን ማለት ልዩነትን አንድ ማድረግ ሳይሆን በአንድነታችን ውስጥ ልዩነትን መሸከም የምትችል ሀገር መፍጠር እንጂ ሲሉም በኢትዮጵያ የፖለቲካ ጉዞ ውስጥ ሁሉንም ወደ አንድ ለማምጣት የትሄደበት መንገድ አለማዛለቁን ይገልጻሉ ወደ አንድ አንድ አይነትነትን በማምጣት ሀገራዊ አንድነትን ጥንካሬን ማረጋገጥ በሚለው እሳቤ የሄድንበት መንገድ ነው እሱም ብዝሃነት የኢትዮጵያ መሰረታዊ ባህሪ ስለሆነና ሁሉንም የገዛ ማንነቱን አጥፍተን ማስቀጠል ስላልቻለን ስቲል አገረ መንግስትነቱ ከጥቂት ቀጠና እና አካባቢ ባለፈ ቅቡልነትን ማረጋገጥ ተስኖት ሁለንተናዊ ጥንካሬውና ቅቡልነቱን ማረጋገጥ ያልቻለበትን ሁኔታ ያሳያል ሌላኛው የውይይት መነሻ ጽሁፍ አቅራቢ ውብሸት ታደሰ አዲሱ የመደመር ትውልድ ባህርያትና መለያ ቀለማት በሚለው ርዕስ የመጽሐፉ ደራሲ አዲሱ ህልድ ሊላበስ ስለሚገባው ባህሪና ሊገነባው ስለሚገባ ልምድ አጋርተዋል ኢማጅን ውጭ አገርን ላለማስደፈር አድዋ ላይ የተሰዋውን ህይወት አስቡት ከሀገሩ ሽሽት ባህር ውስጥ የሚገባውን ትውልድ ደግሞ አስቡት ከሀገሩ ለመሸሽ አትገዛኝም የሰው ሀገር ሰው መጦ እኔን አያስተዳድረኝም እኔ ራሴን ለማስተዳደር በቂ ነኝ ከሚል ትውልድ እባክህ ልምጣና አስተዳድረኝ ቤትህ ልምጣና አስተዳድረኝ ወደሚል ትውልድ እና ቁልቁለቱ አስደንጋጭ ነው ላሰበው ሰው ቁልቁለቱ አስደንጋጭ ነው ስቲን ምን ያክሉ ሰው ነው አሁን ውጭ አገር ድል ቢመቻችለት አሁን ካለው ትውልድ ውስጥ ውጭ አገር የማይሄደው ብለን ስናስብ ሞስት ፕሮባብሊ ኢትዮጵያ ባዶ ልትቀር ትችላለች ፓትሪዮቲዝም እጅግ አደገኛ ሁኔታ ውስጥ ነው ያለው ዋኖፍ በመደመር ትውልድ መገንባት ያለበት በመጽሐፉ በሰፊው የተዳሰሰው ጉዳይ አንደኛው አርበኝነት ነው ራስን መውደድ ነው አርበኝነት ሌላ አይደለም የቱሪዝም ሚኒስትር ዴታ ሌንሳ መኮንን ባነሱት ሀሳብ ደግሞ የመደመር ትውልድ መጽሐፍን ስናስብ የመጽሐፉን ባለቤት ከመልእክቱ ነጥልልና ይገባል ብለዋል መደመርን ሲወራ ሁልጊዜ ፖለቲሳይዝ የምናደረገው ነገር ና መደመር እሳቢው ራሱ ትልቅ መሰረት የጣለ ነገር አለው ሀሳብን አይዲያንና አይዲያውን ያመነጨውን ሰው መለየት ሜሴጅ አለ የምንፈልገው ሜሴጅ አለ ግን ደግሞ ሜሴንጀሩን ስለምንፈልገው ስለማንፈልገው ብለን ካታጎራይዝ እናረጋለን መደመር እንደ ጽንሰ ሀሳብ እንደ ቲዮሪም እንደ አይዲዮሎጂም እንደምንም ድፋኝ ብናደረገው ጥያቄ የሚሆነው ለሁላችንም እንስማማበታለን ወይስ አንስማማበትም ነው ጸሐፊው በዚህ መጽሐፍ ላይ እንደ ትውልድ ያለብንን የቤት ስራም ያመላከቱበት ነው ሲሉ ሀሳባቸውን አክለዋል የምር ሆሞርክ ነው የሚያስ ብለው ነው እኛ እንኳን እዚህ ውስጥ ያለ ነው በብዙ ሀሳብ በብዙ እይታዎች እንለያያለን ልዩነቶቻችንን ግን ገሸሻ አርገን አንድነታችንን ወይም የሚያመሳስለን ነገርና ገንቢ ሀሳቦች ላይ ወደፊት ለመሄድ ልምቴሽን እንዳለን አድሚት አርገን እነዛን ነገሮች ፓርክ አድርገን አስቀምጠናቸው የሆነው ቦታ ለልጆቻችን ለሚቀጥለው ጀነሬሽን ሳንሰጥ ገንቢውን ብቻ የመስጠት አሳይመንት እየተሰጠን ነው ይሄ ማለት ኤጁኬሽን ሲስተሞቻችንን እንደገና የመቅረጽ አሳይመንት እየተሰጠን ነው ማለት ነው ጋዜጠኛ አኗር አብራር በበኩሉ ከመጽሐፉ መካከለኛው ምስራቅ ለመደመር ትውልድ እድል ወይስ ስክል በሚል ርዕስ ጸሐፊው መካከለኛው ምስራቅን ከመደመር ትውልድ ጋር ያገናኙበትን መንገድ እንዲህ ገልጾታል መካከለኛው ምስራቅና ጂኦ ፖለቲክስን በትኩረት እንዴት ነው ማየት ያለበት በጣም ውትወታ የሚያደርጉበት አንደኛው ጉዳይ ነው ሌላኛው መካከለኛው ምስራቅ የሚባለው ቀጠና እነማን ነው የተካትቱት የሚለውን ሲያትቱ ከሳውዲ አረቢያ እስከ የመን ይዘልቃሉ ፋይናሊ ቀደም ብዬ እንዳነሳው ሶስት ታላላቅ ሃይማኖቶች መነሻቸው እዚህ ስለሆነ የኢትዮጵያውያን ደግሞ ግማድ የታሰረው ሃይማኖቶች ላይ ስለሆነ ይህን ማሳሰር በጣም ያስፈልገናል ሌላኛው በወታደራዊ ቋንቋ ደግሞ እና ስናየው መካከለኛው ምስራቅን መቆጣጠር አለምን መቆጣጠር እንደሆነ ይታመናል ሶ አለም ለመቆጣጠር መካከለኛው ምስራቅ የሚዘምት ብዙ ሀገራት ካሉ የቱ ጋነን ማለት ነው እኛ ስለዚህ ይሄ አንደኛው የሚያነሳው ጉዳይ ነው በመድረኩ ከጠመንጃ ፖለቲካ ወጥተን ሀሳብ ላይ መሞገትና መወያየትን መለማመድ ይገባናል የተባለ ሲሆን ለዚህ ደግሞ የመገናኛ ብዙሀን ሀገራዊ ኃላፊነታቸውን ሊወጡ ይገባል ተብሏል ዋልታ ሚዲያና ኮሚኒኬሽንም በዚህ ረገድ እየሰራ ያለውን ስራ አጠናክሮ ሊቀጥል እንደሚገባም ተጠቁሟል